ቤተማክ ክሬቲቭስ ሰላም ቤተማሪያ ሚሊዮን ነኝ ከቤተማክ ክሬቲቭ። ዛሬ እንግዲህ የምናየው ዱዋል ላይት ወይንም ሬድ እና ብሉ ላይትን ተጠቅመን እንዴት ድራማቲክ የሆነ ፖርትሬት መስራት እንችላለን የሚለው ነው ፎቶሾፕ ላይ የምናየው። እያንዳንዱ ፕሮሰስ ስቴፕ ባይ ስቴፕ አብረን እናያለን። ተከታተሉ። እንግዲህ የሞዴላችን ፎቶ ይሄንን ይመስላል። ይሄንን ፎቶ ለማግኘት ከፈለጋችሁ ሊንኩን ዲስክሪፕሽን ሴክሽን ላይ አስቀምጥላችኋለሁ፣ ከዛ ማውረድ ትችላላችሁ። በመጀመሪያ የቁልፍ ምልክቷን ክሊክ አድርገን እናስለቅቃለን። ይሄንን የሞዴላችንን ፎቶ በመጀመሪያ ክሮፕ አድርገን ወይንም ቆርጠን መውጣት ይኖርብናል ከባክግራውንዱ። የተለያዩ ቱሎችን መጠቀም እንችላለን፣ ነገር ግን አሁን ኩዊክ ሴሌክሽን ቱልን እንጠቀማለን። ክሮፕ አድርገን ማስክ አድርገናል። አሁን ቀጣይ የምናደርገው ሶሊድ ከለር ክሬት እናደርጋለን። ሶሊድ ከለር ከላይ ጥቁር ነው መሆን ያለበት። ኦኬ እንላለን። ይሄንን ከስር እናደርገዋለን። ስለዚህ አሁን ፀጉሩ ላይ እንደምታዩት የተወሰነ ቡኒ ከለር አለ፣ ከዛ ከማስኩ ይወጣ ይታያል። ስለዚህ ይሄንን ለማጥፋት ምን ማድረግ እንችላለን? አዲስ ሌየር ክሬት እናደርጋለን። ከዛ ይሄንን ሴሌክት አድርገን ክሎን ስታምፕ ቱል ይሄንን እንጠቀማለን። ክሎን ስታምፕ ቱል ከዚህ ጋር አልትን ተጭነን ክሊክ ስናደርግ ሳምፕል እንወስዳለን። ሳምፕል ከወሰደን በኋላ ይሄንን ክሊክ እናደርጋለን። አሁን እንደምታዩት ጥቁሩም ላይ ባክግራውንዱ ላይ ነው እያደረጋሉ። ስለዚህ ይሄንን ለመቅረፍ ምንድነው የምናደርገው? ይሄንን ክሊፒንግ ማስክ ላይ እናደርገዋለን። እንደምትመለከቱት በዚህ መልኩ ፀጉሩን አስተካክለናል። እነዚህ ሁለት ሌየሮች ይሄንን በመጀመሪያ ኮንትሮል ፕላስ ጂ ዲፕሊት እናደርጋለን። ይሄንን ባክአፕ ብለን ሪኔም እናደርጋለን። ይሄ ሌየር ሃይድ እናደርገዋለን፣ ከስር እናስቀምጠዋለን፣ እንደ ባክአፕ እንጠቀመዋለን። ከዛ እኚህን ሁለት ሌየሮች ውስጥ ገብተን ኮንቨርት ቱ ስማርት ኦብጀክት እንለዋለን። አንድ ላይ ይሄንን ረስተናል። ይሄንን አንድ ላይ convert as smart object. ስለዚህ ይሄንን ሌየር ኮንትሮል ፕላስ ጂ በማድረግ ዱፕሊኬት ሁለት ጊዜ እናደርጋለን። ከዚያ ከስር ያለውን ሬድ ብለን እናደርጋለን። ይሄንን ብሉ እንለዋለን። ከዛ ይሄንን ኦቨርሊ ለዚህ እናጠፋቸዋለን። ይሄንን ደብል ክሊክ ስናደርግ እዚህ ጋር ሌየር ስታይል ያመጣልናል። ሌየር ስታይል ብሌንዲንግ ኦፕሽን ውስጥ አድቫንስድ ብሌንዲንግ በሚለው ስር ቻናሎች አሉ፣ ሬድ፣ ግሪን እና ብሉ። ስለዚህ አሁን የምናደርገው ምንድነው? ብሉን እና ግሪንን አንቼክ እናደርጋለን። እንደምትመለከቱት ሬድ ላይ ነው ሌየሩ፣ ሬድ ይሆናል። ኮምፕሊትሊ ሌየር ሬድ ለማድረግ ምንድነው የምናደርገው? አዲስ ሌየር ክሬት እናደርጋለን። ከዛ እነዚህን ሁለት ሌየሮች እዚህ ውስጥ ገብተን ኮንቨርት ቱ ስማርት ኦብጀክት እናደርጋለን። ከዚያ በመቀጠል እናጠፋለን። ብሉን አክቲቭ ካደረገን በኋላ በቅድሙ መሰረት ደብል ክሊክ ስናደርግ ሌየር ስታይል ውስጥ ብሌንዲንግ ኦፕሽንስ። ከዛ አሁን ደግሞ ምንድነው የምናደርገው? ሬድን አንቼክ እናደርጋለን። እንደምታዩት ብሉ ይታየናል እዚህ ጋር። እንላለን። በቅድሙ መሰረት አዲስ ሌየር ክሬት እናደርጋለን። ሁለቱን ኮንቨርት ቱ ስማርት ኦብጀክት ስናደርግ ኮምፕሊት ብሉ ይሰጠናል ማለት ነው። ከዛ በመቀጠል ምንድነው የምናደርገው? እዚህ ይሄንን ሌየር አክቲቭ እናደርጋለን። ከዛ ኦቨርሌይ እናደርጋለን። ኦፓሲቲውን 50% እናደርጋለን ማለት ነው። አሁን ከዛ ምንድነው የምናደርገው?
ይሄንን ብሉ ሌየር ማስክ እንሰጠዋለን። ከዛ ግሬዲየንት ቱል እንገባለን። ግሬዲየንት ቱል ውስጥ ከገባን በኋላ ሊኒየር ግሬዲየንት የምትለው አይካን አክቲቭ መደረጓን ቼክ ካደረገን በኋላ ግሬዲየንት ተምብኔልን ከፍተና ብላክ ኤንድ ዋይትን እንመርጣለን ማለት ነው። ስለዚህ አሁን ምንድነው የምናደርገው እዚህ ጋር ከግራ ወደ ቀኝ ቀጥ ያለ መስመር እንሰራለን ማለት ነው። እንደምትመለከቱት ሬድ አሁንም መታየት ጀምሯል። መቀጠል ሁሉንም ሽፍትን ተጭነን ሴሌክት ካደረግን በኋላ ኮንትሮል ፕላስ ግሩፕ እናደርጋለን። ይሄንን ዱፕሊኬት አድርገን ይሄንን እናጠፋዋለን። ሌየራችንን ሁሉንም ወደ ስማርት ኦብጀክት ኮንቨርት አድርገናል። ፊልተር ውስጥ እንገባለን። ከዛ ፊልተር ጋለሪ ውስጥ ከገባን በኋላ አርቲስቲክ ውስጥ ከሚገኙት ፔንት ዳብስ የሚለውን እንመርጣለን። ፔንት ዳብስ ላይ ብሩሽ ሳይዙን 1 እናደርጋለን። ሻርፕነስ 14 ብሩሽ ታይፓችንን ሲምፕል ላይ እናደርጋለን። ከዛ ኦኬ እንላለን ማለት ነው። እንደምትመለከቱት የተወሰነ ቴክስቸር ክሬት ማድረግ ችለናል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ አድርጉ፣ ካልወደዳችሁት ደግሞ ዲስላይክ አድርጉ። ሐሳብ አስተያየታችሁን እንዲሁም ጥያቄዎቻችሁን ኮሜንት ላይ አስቀምጡልኝ። እንዲሁም ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።